ከዚህ በላይ ምንም አይመጣም። አንቆሻሻ ወጣ አንተ ጅብግር የኢራን ድስት የሱዳን ነጠላጫም ወፈፊ ማታ አምቦነ ሶስ ታይጃለ ተጠምጃለው ማፎካንቺ ግብራታን በቤተሰቦች በልጅሽም ለሰባር ወደደሽ ያጭበለ ታመን ፈስቅዱስ በስማሙ ደምፈስቅዱስ ለካሉ ዘያለ ለካሉ 6 ቁጥር አስፈርሚና 9 ቁጥር ልጅ ማታ ማስመጭ ማለት ምንድነው ፋኖ ሲን አዳነች አበበ 15 ጊዜ ተፈሳለች ያዙን ለቀቁኝ ልኩን ቦይ እናቱ ስትር ገብያ አልቀሶ ሊሞት ልኩን ቦይ ሰላም ያገሬ ልጆች ኢትሲ ቦይ ናቲ እንዴት ናችሁ ዛሬም እንደተለመደው ፈታና ዘና የሚያደርጉ የሚያስተምሩ የፈጣሪን ስም የሚያስጠሩ ቪዲዮዎችን ይዘለና ተቀርበናል በባለፈው ቪዲዮ 1000 ላይክ አርጉ ብዬ ከዛ በላይ ላይክ አድርጋችኋል በጣም ቴንክ ዩ በዚህ ቪዲዮ ደግሞ ኦኬ ትንሽ ገፋና አርጓ 1500 1500 ብሮ ካረግ ነው ይበልጥ ቪዲዮአችን ተደራሽነቱን የጠበቀ ይሆናል ሶ ብዙ ሳልጨቀጭቃችሁ ወደ ተለመደው አስቂኝና አስተማሪና የፈጣሪ ስም ወደሚያስጠሩት የቲክቶክ ስብስቦች መላጣ የሆነ ሰው በጣም የውቀት ምንጭ ነው ይባላል ግን ይሁን ይማኛ እኔ ውሸት መሆኑን ያወቁት ይሁን ይማኛ መላጣ ሲሆን 100% 100% ሆነ እንኳን ደህና መጣሽ ስምሽን አስተዋውቂ ቢሊ ይባላል በጣም ወደ ቤት ስሜ ነው እና ያፈቀርኩትኝ ሰው አክቲቪስት ነው አሜሪካ ነው የሚኖረው ሞጣቀራ ነው ይባላል በየቀኑ በፌስቡክ ላይ ቪዲዮ ይለቃል እና ብዙ ጊዜ ደስ ለነገረው ሞክሬ ነበረ ቻት ሳደርግለት የማይመልስልኝም ላይቭ ላዋራው ሞክሬ ያለው ግን ምንም አይነት ምላሽ አልሰጠኝም እና ምናልባት እናንተ ቻናል ላይ መጥቼ ጥያቄን ቢሰማኝ ብዬ ነው አርፈሽ ቁጭ ትብርት ቤት ሂጅ መደል ወረን What a gentleman response. Kuch bhai, daraz, tamari. Ish, yerom dinish. Ham sekandal shirom. Ka adama terest sharer iskit gabi yetinyom bota litrag chit chayalish. Jamu. Mikarbo nagar buzuguze manfasani bota. Dedde! Ende kerro mesk makina taskomim. መንገድ አዘጋም ጎማ አጣቃጥልም ድንጋይ አትወረውርም ጎማ አጣቃጥልም መንገድ አዘጋም አንቆሻሻ ቤቴን ነቀሉ ቤቴን ነቀሉ ባላራ አስደረስ ምን ማለት ነው የአዲስ አበባ ወንዶች እናንተ በሱሪያችሁ የሸናችሁ ሽንታሞች የታባት ቤቴን ነቀጥልም የካ ክፍለ ከተማ ላይ እኮ ተራራው ላይ ሆነ ሊገል የሚመጣ እኮ ድንጋይ ብትለቅበት እኮ ጭቃ ነው የሚሆን ያ ሁሉ ዋ ዋ ዋ ዋ ከምትል ድንጋይን ይዘመ በመበተን ብቻ የመጣውን ኃይል መምታት ነው በጫት ተሰርቶብሃል ወይ በህይወት እንዳትኖር ወይ ምን አረኩ ምን አረኩ በጫት ተሰርቶብሃል ምን አረኩኛ ላይክት በህይወት እንዳትኖር ምን አረኩ ምን አረኳቸው ሰርቼ ነው ጫካ ውስጥ አለ የኛ ፋኖች አሉ ያንን ነው የሚፈሩት ፋኖ ሲባል ልክ በላይ ዘለቀ ትዝ ነው የሚል ባጫ ደበሌ ቀጭን ተቅማት ሸጠጠጠጠጠ ምን የሚለው ዜና ሲሰማ አብይ አህመድ በሱሪ ላይ ብትን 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 ነው ፋኖ ሲል አዳነች አበበ 15 ጊዜ ትፈሳለች 15 ጊዜ እንደ አህያ በላት የኦሮሞ ፖለቲከኛ ፋኖ ሲባል ዛራቸው ነው የሚነሳ ምክንያቱም አማራን ያውቁታል አማራን ተታኩስ የሚያሸንፈው ኃይል ሰበር ነው ሲሉ የት ላይ ተታኩሰው እንደሆነ ሊነግሩኝ ይገባል ኦሮሞዎች አማራን ሰበርከው ሰብረዋለው ስትል ኦሮሞ የት ላይ ነው ተታኩስ እንዳንበሳ ተኝቶ አይጥ ተመጣለች ወደሱ ኦኬ እና አንበሳው ቀና ብሎ አያት ኦኬ አይጥ ናት ለሷ ብዙ መልፋት ስለሌለ መልሶ ዝም ማለት ሁለተኛ አይ ስለማይችልኝ ነው ብላ በጆሮው ሂዳ ኩር አለችው ዝም ብሏት ተኛ ለምን በአፍንጫው በኩል ሂዳ ጅራቷን አስገብታ እንደገና እንዲያስነጥሰው አያታውንም አይጥናት ዝም አላት ምን ነው በዛ መጨረሻ ላይ ዝም ብሎ አፉን ከፈተ አይጥ ጉድጓድ ተወዳለች እንደምታውቁት እና ጉድጓድ ስለመሰላት ገባች ከዛ በኋላ ተወጣለች ጁንታ እንደዚህ ነው ይላል ምንድነው ይያልከን ያለው ነው ቢምክ ላይክ ይሄ ሁሉ ርቀት ለዚህ ዋ
የስደቹ አይደልሹ አስታውሽኝ የወደፊት ባርሽ ወጣ አንተ ጅብግር የኢራን ድስት የሱዳን ነጠላጫማ ወፈፊ ማታ ተማይ የቤት የመጨረሻ ልጅ ማማ ዘናሽ ይላል አሜን አሜን ገና እየጀመረ ነው እንዴ? እንጣ መንፈስ ቅዱስ እንጣ መንፈስ ቅዱስ በስመ አብ ወልድ መንፈስ ቅዱስ ለርጎ መንፈስ ቅዱስ ለርጎ ይሄን ያል በስመ አብ ወልድ መንፈስ ቅዱስ እንጣ መንፈስ ቅዱስ አሜን በስመ አብ ወልድ አስቡት ማማዝናሽ ለርጎ ይሄን ያል ገባረኩ በሬ ቢኖር በቃ ሙሉ መጻፍ ቅዱስ ሊቀራ ነው ማለት ነው አለውላ አሜን ማማዝናሽ ልጅ አሜን በቃ ብሉ ተፈደቅ ጨምርና ጠጣ አምሶን ትላንታ ጫወተ ሰለ ሳምሶን እንጸልያለን ሳምሶን ያ ባለ ዘርበሽ ታይዞት ወይኒ ሸት ወይ ከሰረት ማነች እቺ ደሞ ጋላሞታ ወይኒ ሸት ወይኒ ሸት የማነች ወይኒ ሸት It's time for Africa. ጌታ ሆይ ና ጌታ ሆይ ና ለራ ምንም ኮሜንት በቃ ጨርሰው እኮ ነው ያሰው ጌታ ሆይ ና አይ መጨረሻው ዘመን የሚለው በጣም እንድትረዱኝ የምፈልገው ነገር አለ እሺ በጣም ቦነሱስ ታይጃለሁ ተጠምጃለሁ ኦኬ ኢየሱስ ማቆም በጣም እፈልጋለሁ እሺ በጣም በየቀኑ ሻወር የሞሰድ ሱስ ይዞኛል የስድብ ኮንፈረንስ ነው ጉባኤ ነው ስሜ እሺ እዚህ ጋር እየወሩ የነበሩት ጠቅላላ ካይሻቸው ብልግና ነው ስነው ስለ ወን ለጂ አስተዋጪ የድሮ ባለጂ ነኝ ያለ ባለ መታወቂያ አልሰጡኝ ኗሪ ለ አይ ሟች ነኝ ኗሪ ምን አይነት ድርቅ ጥያቄ ነው እኔ ኗሪ ነው ይመስል ኗሪ ወኝማ መጣው አንተ ራስ ምንድን ነው ያለው እስቲ 3 ቁጥር ይድና እንትናን ወይ 0 እንትናን ፋይልን ፈልጊው በላት ሉሲ ትፈልጓሽ የለም 9 ቁጥር ይድሽ እኔ ያለው አለ በቃ መዝግቡኝ ካለ በቃ በጣም ያስጠላኝ ፈር 3 ቁጥር 9 ቁጥር መሸኛም ታየት ነው መሸኛው እዛው ያሉት ወይ ሸኝ ከዛ ሰፈር ይግራኩ ገባን መመሪያ አልወረደልንም ከየት ነው የሚወርደው ከሰማይ ነው ቀበሌ ትገባለ መታወቂያ አልሰጡኝ በጣም እነቱን ነው ቃሎቹ ራሱ መመሪያ አልወረደም መሸኛም ጣ 15 ቁጥር ሂድ በጣም ፍላክ ወደ ደሽንፈኝ በውበት ጆት የመለስ ፎንቃ አልወጣ ሲለ ጠቅላይ ሚኒስትር መለስ ዶክተር አብይ አህመድ የፈረንጆቹን አዲስ አመት አስመልክተው መልክት በላይ በጠረኝ ተባሯል ብራ ተባራለች 6 ቁጥር አስፈርሚና 9 ቁጥር ይድሽ ማተም አስመጭ ማለት ምንድነው እስቲ እንደው በድስቲ ነው አስረዱኝ 9 ቁጥር ያለችው ሴትዮ ማተሙ ይዛት ተቀመጠም እንደ ፈረሚው 6 ቁጥር አስፈርሚና 9 ቁጥር ይድሽ ማተም አስመጭ ማለት ምንድነው እስቲ ንገሩኝ እንደው በድስቲ ነው አስረዱኝ 9 ቁጥር ያለችው ሴትዮ ማተሙ ይዛት ተቀመጠም እንደ ፈረሚው አይ እኔ ተረዳሁት እዚህ ሀገር የሰው ኃይል በጣም ብዙ ስለሆነ ሰው ብቻ ስለሆነ ሀገሩ ማተም ምትይዝ ለብቻ እስክሪብቶ ምትይዝ ለብቻ የእስክሪብቶ ክዳን ምትይዝ ለብቻ ወረቀት ምትሸከም ለብቻ ምክንያቱም ሰው ብቻ ነው ሀገሩ ማለት ሁሉንም በግድ ስራ ለማስያዝ እንደዚህ መከፋፈል አለበ ሲገባ ያለም ያለም ሙዚቃ ባይዘው አምስት ቅኝት ነው ያማራ አምስት ቅኝት ምን እዚያው ምናምን ትለኛል ከመስፈናቸው ማፈንደዳቸው የደውዎች ሲዘፍኑ ምን ያደርግልኛል? ዘፈነ ስንት ነው አፈንድሮ ቁጭ ልለ ምን ያደርግልኝ? አማራ እኮ ኮራ ብሎ ነው ቀሚሷን ምናምን ነጠላውን አድርጎ ኮራ ብሎ ነው ሊመጣው አሁን የደውው ዘፈን ስከፍተው በጣም ይመቸኛል ባይዘው ግን የሚደብረኝ ማፈንደዱ ላይ ነው በጣም ይደብረኝ ጥሩ ዘፍኖ ቂጡን ፈንደድ ብሎ ታሪኩ ቆየ እንዲብሎ ይመጣል
አሽካሩ ሲልኮ የቶቼቱን ፈንደድ ብሎ ቁጭ ይሄ ነገርማ ማፈንደዱ ላይ ነው የሚደብረኝ በጣም ይመቸኛል የደቡብ ዘፈን ግን ማፈንደዳለሁ መሃል ላይ የሚያፈነድደው ሰው አይመቸኝ ቀጥታ ከክለብ ታፍሰ ወደ መከላከያ ስትገባ በነገራችን ላይ አንተ ምን አገር ፈልጋይ ነው ሙዳስ ይችላል ከአርሲ ደምብሮ ኢትዮ 360 ሚዲያ የገባው ቄሮ አላቅም ማን እንደሆነ ዚ ብሎ ነው ወይ መንገር ምዘጋ ሞይ አይደል እንደ በራሱ ነው ቻለ ሞይ አይደለም እንደ መንገር ማስጋቲ ኩ ሙጫ ማይኒ እ ለምንድን ነው መንገሩ ምዘጉት መንገሩ ምዘጋበት ምክንያት ምንድን ነው ብሎ እዚ ቱቶራል ይሰጣል እንዚ አካባቢ እኮ እዚ ልጆቹን ምናሰልጥረው ቄሮ ማጣል እዚ ፋኖ ማጣል እዚ ደቡብ ደቡቦቹ በየረሰቦቹ ማጣሉ እዚ እንዴት ነው የሚዘጋው ይሉ ለማጠየቅ እኮ ነው ጫዳ ነው እንደ መንገር መስጋት ዛፋም ጥቶ ወይ አጠናን ጥቶ ማጋረም ነው እንዳስባልት አይደለም እኮ ጥባብ ነው ቤጅ እኮ ሙጫማይኒ ባጊዝም ባጅ ነው እ ለዛ አይደለም እንደ ከተለያዩ በየረሰቦች እየመጡ ታደለ እንዴት ነው መንገር ምዘጋ ይሉኛል ጉሮራቸው ይዘጋ አንድ ቆ ቪዲዮ ላቆመው ከአርሲ ደምብሬ የመጣው ቄሮ መስላል ስለዚህ ቪዲዮ ትንሽ ለመናገር ያል ጋይስ ላይክ ይሄ የተለቀቀው ከሁለት አመት በፊት ስንት 2021 ላይ ነው የለቀቁት ይሄን ቪዲዮ ማለት ነው ዩቲዩብ ላይ ነበር የለቀቁት ያኔ በቃ መንገድና ሚዘጋበት ጊዜ ነበርና ከሁለት አመት በኋላ ቲክቶክ ላይ ለቀቁት አይ ቲንክ ማን ነው የሚባለው ናት ባሮ የሚባል የሆነ ካይንድ ኦፍ ፖለቲካ መራመድ ሁሉ ነው የለቀቀው እና የለቀቀበት ምክንያቱ ኔጌቲቭ ነው ብቻ ካርሲ ደምብር የማጣው ቄሮ አይደለም ጥፍልልሰ ተዋላ መጡና ቀስ ብለው አንገቴን እንደዚህ እዛ ጋር ወስደው በቃ የሆነ አንገቴን ያያዩ በሰደፍ መጣይ በሰደፉ ሲመጡኝ ይሄን ማጅራቴን ሲመጡኝ ሰደፉ ተሰበረ ሰደፉ ሲሰበረበት እንደገና ምንም ያላወኩም ሰውነቴ በቃ እንደመደንዘዘ ወጥረቢያ ዛቢያ መጣይ ስሞትበት ጎሮ ቦሮቹን አይ እንኩ እንደሚወስዱ ምናምን አቃለ ያው ብሩ ያስኩት አጣሁት ገንዘብ ቢያንስ ወደ 105000 ምናምን ይሆናል ስልኩን ጨምሮ ማለት ኩላችንም መስመሰያችን እንደ እኔ አማረኛ ከጨረሴ ነው አ ተጨረሰ ሰው እንድሪስ አንቺ ተቀነሴ ነው አማረኛ ከቀነሴ ነው አንቺ ሰዘን አድመት ሻንቲ ስንኩን ተመስል ቆጫልካ ሱብሃንአላህ ሱብሃንአላህ አትቆም ገና ነው ስንኩን ተመስል ቆም እዚህ ማለት አጣፍ What the fuck? ምንድ ነው ግሩም አለ? አ? እዚህ ጣልጣል ይላል ነው? ጣልጣል ያለ ምንድ ነው? አ አሶት አንድሪስ ጥሩ ነው? ና ውጣ ዲቃላ ዲቃላ ቆሻሻ ከዚህ በላይ ምንም አይመጣም አይመጣም በጣም ስለመረረኝ በጣም ስለአስጠላኝ በጣም እየተደረገ ያለው ነገር አሁንስ መረረኝ ደከመኝ ሰለቸኝ የሚለው ግጥም እኔ ተባረሬ እናንተ ትኖራላችሁ አለይዞ እኔ መጣሁ በእውነት በዛው ወደ ሆነ ሀገር መሄድ ይችል ነበር ዳረብ ሀገር አልሄድም እዚች ምድር ላይ ነው እዚችም አልገባኝም የተጠበረባት ምድር ላይ አልገባኝም ጀምር አልገባኝም የገባው ሰው ካለ ኮሜንቱ ላይ ሰላጫው ያዳነች አበበ ከወጣቶች ጋር የከተማውን ወጣቶች እንደዚህ ሳይው አይሁንና እንደሎቹ እኔን ነው የሚመስሉትና የአዲስ አበባ ከተማ ወጣቶች ካዳነች አበበ ጋር ሲሰበሰቡ ወጣቶቹ ነው ያለው This is አዲስ አበባ ወጣት ብራ አጽም ማስወጫ ቤተክርስቲያን ቢታደስ ስለሆነ አጽም ማስወጫ ብር ላካለች እንዴ ስንት ነው ምልካው አልኳት 10 ሺህ ብር እንዴ 10 ሺህ ብር ስትለኝ እኔ በጣም ነው የሳኩት ለምን 10 ሺህ ብር ዛሬ 40 አመት ነው ነፍሱን ይማር በ10 ብር የተቀበረ ሰውዬ 10 ሺህ ብር የማስወጣው ምን ይሰማል ዳስ ላይክ ፎር ሶሻል ቲቸር ላይ ፎቶሾፕ አርጎ ነው እንጂ የምር ታዟለች ይሄማ ፎቶሾፕ ነው በፎቶማ ያደርግም ትሏለች ማለት ነው በፎቶ አርግ ማለት እኮ ነው እሱ አትርፍ ግዚው የምታሳልፈው በእንደዚህ አይነት ሰገጤዎች ነው ይሄማ ፎቶሾፕ ነው እንጂ ፎቶ አይደለም ትሏለች ሰገጤ መጥቶ ፎቶ ይለጥፍላል ወይ ሆኖ እንጂ የምር ይሄው ፎቶ ለጥፎ መጣ
እንዴ ያለ ነገር በዘራቹ ይدرس ያ ጋይስ ዛሬ ቪዲዮ ይሄን መስል ነበር አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ሌላ ቻናል እንደኖረኝ ያውቃሉ እንግዲያውስ ካላወቁ ግሬት ማደር የሚባል ቻናል አለ የተለያዩ ኮንተንቶች መልቀቀበት ሶ ያንንም ሰብስክራይብ አድርጉ ቴንክ ዩ ቬሪ ማች አብራችሁ ስለነበራችሁ ይመቻችሁ